ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱም በታች ድንጋይ ተንተራሰ ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱም በታች ድንጋይ ተንተራሰ ህልምንም አለመ ታላቁን ራእይ መሰላል ተተክሎ ከምድር እስከ ሰማይ ሲወጡ ሲወርዱ መላእክት በእርሷ ላይ እግዚአብሔርም ቆሞ ከላይ ከጫፏ ላይ ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱም በታች ድንጋይ ተንተራሰ የአባቶች አምላክ እኔ እግዚአብሔር ነኝ ይህን ምድር ለርስት እሰጥሃለሁኝ ዘር እንዳሸዋ በምድር ይዘራል በአራቱ ማዕዘን ሕዝብህም ይሆናል ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱም በታች ድንጋይ ተንተራሰ ምሳሌ እንደተናገሩት ከምድር እስከ ሰማይ አምላኬ ዘረጋ በላይዋ ተገልጦ በግልጽ የታየባት የያዕቆብ መሰላል እመቤታችን ናት። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱም በታች ድንጋይ ተንተራሰ ሰማይና ምድር የሚታረቁባት ወልደ ጓለመያው የተወለደባት መላእክት ከሰማይ ባንዴ ዘመሩላት ታላቋ መሰላል እመቤታችን ናት። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ
ሷንደ